አበበ መለሰ ነው ከቀድሞ እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እጅ ሽልማት የወሰደው ስለምን ተሸለመና ተያያዥ ጉዳዮችን ከአቤ ጋር እናወራለን። በመስመር ላይ ይገኛል ከእስራኤል። ጠናስጥልን አቤ፣ እንደምን አለ? ጠናስጥልኝ ሰሌ፣ እንደምን አለ? አለ ይመስገን። እንኳን ደስ አለ ብያለሁ። በቅድሚያ እንኳን አብሮ ደስ አለን። በጣም አመሰግናለሁ። ከቀድሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እጅ ሽልማት ወስደሃል። በምን ምክንያት እንዴት ተመረጥክ ለሽልማት ውስጥ? እሺ፣ አመሰግናለሁ። ያው የታወቀ ነው፣ ይሄ ከስራዬ ጋር የተያያዘ ነው። ኢትዮጵያ ውስጥ እያለሁ ለሰራኋቸው ስራዎች ለዛ ነው እንግዲህ እውቅና ብለው ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እጅን የተቀበልኩት ከድሮ እና ያቀረበኝ ለጭነት ያቀረበኝ ደግሞ ጋዲ ባርከን ድሮ የፖሊስና የደህንነት ሴኩሪቲ ጉዳይ ሚኒስትሩ እሱ ነው ለእጩነት ያቀረበኝ። ጥሩ መስራት ስለሚወድ በአጋጣሚ ደግሞ የሰሩ ሰዎችን ማቅረብ መሸለም አለባቸው፣ እውቅና መስጠት አለብን የሚል ሀሳብ ስላለው ከነ ቢቢ ጋር ተማክሮ ከሌሎችም ጋር ተማክሮ የኮንግረስ አባላት ሁሉ ባሉበት ነው እንግዲህ ከተለያየ ዓለም የመጡ ከአውሮፓ አሜሪካ፣ ከሳውዝ አሜሪካም፣ ከአፍሪካ ውስጥ የሚመጡ ይሁዳውያን ካሉበት አካባቢ የሰሩ ብዙ ያበረከቱ ባለሙያዎች የተለያዩ በሙዚቃ በሌላው ዘርፍ በሳይንስ ሳይንቲስቶች በሌላው በአስትሮናውት በዚህ ምናምን ነገር እውቅና ይሰጣቸዋል። መልካም። እንደው ፎቶዎች ስመለከት ነበረ እና ከሽልማት ስነስርዓቱ ጋር በተገናኘ የነበረውን አጠቃላይ ሂደት የሚያሳይ እና ምን ይመስል ነበረ ድባቡ፣ ሽልማቱ አዳራሽ ውስጥ የነበረውን ነገር እስቲ አስቃኘን። እህቶቼም ወንድሞቼም አብሮኝ አጅበው የሚሄዱት ተያይዘን ነው እና በሰዓቱ ድረስ ሌሎች ተጋባዥ እንግዶችም አሉ፣ እንደኔም የተሸለሙም አሉ እና ያው አዳራሽ ውስጥ ገባን። ኮንግረስ ውስጥ ገባ ከባድ ነው፣ ፍተሻው ምኑን ከባድ ነበረ። ያን ጉዱ አልፈን ውስጥ ገባን እና ፕሮግራሙ ተጀምሮ ቤንጃሚን ኔታንያሁ መጣ። ሲገባ ሁላችን ተነስተን ተቀበል ነው። እሱም ገብቶ ተቀመጠ፣ አጨበጨብለት። ከዛ ያው ተራው ደረሰ፣ አወራ ምናምን አለ እና ያው ሽልማቱ ሳደረሰ በመጀመሪያውም ሁለተኛ ላይ የተጠራ ይመስለኛል እና እሱም በፈገግታ ነው ተቀብሎ በደንብ ያው ጋዲ አስረድቶ ኢትዮጵያ ውስጥ ስራ የሰራ እንደዚህ ያደረገ እንዲህ ብሎ ስለ እኔ ማንነት ተናግሮ ስለነበረ ያው ቢቢም በጥሩ ፈገግታና በጥሩ ስሜት የተቀበለኝ ደስ ይላል። አቤ፣ እንደው ግን በአጋጣሚ ሽልማቱን ከእጃቸው ስትወስድ የምትነጋገሩት ነገር ይኖራል ብዬ አስባለሁኝ እና ምን አወራችሁ? ምን አሉ ቤንያሚን ኔታንያሁ? ያው ሌሎች ተሸላማዎችም ስለነበሩ ያው ወዲያው ነው ያሉት እና እንኳን ደስ አለኝ አለኝ በዕብራይስጥ። ዝም ብዬ አመሰግናለሁ አልኩት በአማርኛ። ያው በዕብራይስጥ እንደገና አመሰግናለሁ አልኩት። ያው ገብቶት አመሰግናለሁ እኔ ያውቃል። እንደውም ሲገባ አንዳንዴ እንደምናችሁ ምናምን ነገር ይላል እና አጭም ትነች ያው ተጨበጠኝ በፈገግታ እንኳን ደስ አለኝ አለኝ በዕብራይስጥ። እኔም በአማርኛ አመሰግናለሁ አልኩኝ። መርሲል ቱራራባ ማለት አመሰግናለሁ ማለት ነው። እና እሱ ማዛልቶ ማለት እንኳን ደስ አለ እና እንኳን ደስ አለ ሲለኝ አመሰግናለሁ አልኩኝ። እና እሱ እንትን ሲል እቺ ነው እንግዲህ በዛች ቅጽበት ውስጥ የተለዋወጥ ናጥቃል እቺ ነች። ከዛ በተረፈ ሌላ ምንም የተባለው ነገር ያው አበሾችን ይወዳል ሰውየው። ብዙ ሽልማት ወስደሃል፣ የክብር ዶክትሬት አግኝተሃል፣ ለሙዚቃ ባበረከትከው አስተዋጽኦም እንደዚሁ እውቅናዎችን አግኝተሃል እና አሁን ላይ ያው ከቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እጅም ሽልማት ወስደሃል። በህይወትህ ትልቅ ቦታ የምትሰጠው ሽልማት ነው ማለት እንችላለን? አቤ፣ እኔ በሽልማቶቹን በምንም አላበላልጣቸውም። ሁሉም ሽልማት ነው። ዶክትሬት ተሰጥቶኛል፣ ሎሬትነትም ተሰጥቶኛል፣ ሜዳሊያ ተሸልሜያለሁ። ከፕሬዚዳንቶች አቶ ግርማ ሜዳሊያ ተቀብያለሁ። ከተለያዩ ሰዎች ሜዳሊያ ወስጃለሁ። እንደዚሁ አንዴ ደግሞ የሆነ ሽልማት ነገር ደግሞ ተሰብስበው ደግሞ እውቅና እንስጠው ኢትዮጵያ ውስጥ እንደዚህ የተለያየ ጊዜ እንትን ተሸልሜያለሁ። እና የሽልማቶችን አንዱን ከአንዱ መለየት በጣም ይከብዳል። ለምን እውቅና ነው የሚሰጠው ወይም ደግሞ ለሰራው ስራ ይገባሃል እና ሞግስህ እና እናስብህ ብሎ ነው እንትን የሚያደርጉና ለእኔ ሁሉም ለእኔ አንድ አይነት ናቸው። ምንም አይነት ወጥ የላቸውም። ይሄ በጣም ከታወቀ መሪ አለም ከሚያውቀው መሪ እጅ መቀበሉ ምናልባት ዝም ብለው ዋው ሊያሰኝ ይችል ይሆናል እንጂ ከሌሎች ጋር በእንትን ደረጃ ተሰብስበው ኢትዮጵያ ውስጥ የሸለሙኝ ወጣቶች አስታውሰ ከእነሱ የተለየ አድርጌ አላየውም እና በሁሉም ደስተኛ ነኝ።
ባይ ነኝ። በጣም ጥሩ አቤ። በግጥምና ዜማ ስራዎች እናቀሃለን። ያሸለመህም ይሄ ነው። የጤና አክል ገጥሞ ነበር። እንግዲህ በተለይ ደግሞ 70ዎቹ 80ዎቹ ላይ ሰማናቸው ምን ወዳቸው ዜማዎችን ከይልማ ገብረአብ ጋር ሆናችሁ ሰጣችሁን አሁንም ድረስ እንዳዲስ እንሰማቸዋለን። አቤ አሁንስ ትጽፋለህ? ዜማ ትሰራለህ? አምልህ መጻፉ ከባድ አይደለም። ምን እንደ ድሮ ባይሆንም በጣም ብዙ ሰዓት ግን የሸፈንክ የምታደርገው ባይሆንም አልፎ አልፎ የተረጋጋው ያው ከጤኔ ተማኳያ እንዳይጎዳኝ ለመስራት እንትን እያልኩ ነው እየሰራሁም ነው ማለት። ቴንሽ ደመቀ ጋ አብረን ሰርተናል። በቅርቡም እንደውም በሀገራዊ ስራ አሁን ልትለቅ ቪዲዮ ምናምኑ ጨርሳለች፣ ክሊፑን ጨርሳለች። ያ አለ ከልጄ ጋር ሙሉ የአልበም ስራ እየሰራሁ ነው። ልጄ በጣም ጥሩ ድምፃዊ ነው። በጣም ወጣት ነው። ልጅ ነው፣ ሙሴ አበበ ይባላል። በጣም ጥሩ ድምፅ አለው እና ከእሱ ጋር ሙሉ አልበም እየሰራን ነው። በቃ ለጊዜው እነዚህን ነው እያዘጋጀው ያለሁት። ጤናህስ እንዴት ነው? ያው የኩላሊት መድከም አጋጥሞ ሕክምና አድርገሃል። ከዚያ በኋላ ህይወት እንዴት ነው? ጤና እንዴት ነው አሁን? በጣም እግዚአብሔር ይመስገን እንቀሳቀሳለሁ። ያው ወክ አደርጋለሁ። እንደው እንደ ድሮ በደንብ ጠበቅበቅበቅ አድርጌ አልያዝኩትም እንጂ ያው መደበኛ ወክ አደርጋለሁ። ማታ ማታ እወጣለሁ። ገጠርም ስለሆነ የምኖረው ዞር አለሁ። ሁለት ሰዓት ውስጥ ድንጋ ለመትን ዋኛ ቦታ አለ። እዛ በኋላ ዋና ውስጥ እገባለሁ፣ ወደ ቤት ይሄዳሉ እና ጥሩ ኤክሰርሳይዝ አደርጋለሁ ማለት ወክ እና ዋና ምናምን አደርጋለሁ። ከዚህ ያለፈ ብዙ እንትን አይደለም። ወደ ኢትዮጵያስ እንደው የመምጣት እቅድ የለህም? ክረምቱ ሲያበቃ አዲስ ዓመት አለ እና እመጣለሁ ያለው ቅዱስ ዮሐንስን ሀገር ያሳልፋለሁ የሚል እንትን ያለ በጣም ኢትዮጵያ ናፍቀኛ። ሶስት ዓመት አለፈኝ በኮሮና ምክንያት ብዙ አልመጣሁም፣ ፈራሁ። ግን አሁን ግን ነገር ያው ከልኩም አላለፈም። እዚህም ሆነ ትያዛለህ፣ እዛም ሆነ ያው ነው። ሁሉም ነገር ቀለል ስለና ሁሉም መሄድ ስለተጀመረ ስለተፈቀደ እኔ በጣም ናፍቄያለሁ። በተለይ ዓመት በዓሉን ማሳለፍ በጣም እንትን አለ፣ ስሜቱ አለኝ እና እመጣለሁ። በቅርቡ እመጣለሁ የሚል ሀሳብ አለኝ። እንገናኛለን ብዬ እገምታለሁ መሰለኝ። መልካም አቤ፣ ለማንኛውም መሸለምህን ያገናኘን እንኳን ደስ አለህ ለማለት እወዳለሁኝ። በሙያ ላገኘኸው ክብር እኛም ደስ ተሰኝተናል፣ ይገባሃልም ለማለት እወዳለሁ። እጅግ በጣም አመሰግናለሁ። ብዙ ስራዎችን በዜማ ሰርተህልናል። የትኛውን ልጋብዚያው? ከጣት ጣት ማበላለጥ ቢሆንም ለአንተ ቢከብድም እስቲ አንዱን መረጥልን። መተባበር ቢኖር የሚለውን ታደርግልኝ ደስ ይለኛል። እሺ፣ እንጋብዛለን። እናመሰግናለን። እሺ።